እንደዚህ አይነት ምግብ በልታችሁ አጠቁ ያያቻላችሁት ሃሽታግ ታይም ነው። ተመልካቾች አሁን ደግሞ ላሊበላ ቅዳሜ ገበያ መተናል። ባህላዊ የምግብ አሰራር እና ያለን ገበያ እና ያለን ከባለፈው ሳምንት የቀጠለ ፕሮግራም ይኖረናል። በባለፈው የላሊበላ ቆይታችን በጣም ደስ የሚል ጊዜ ነበረንኛ። እናንተም አሪፍ ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። አሁን ደግሞ ከባለፈው ሳምንት የቀጠለ ፕሮግራም ይኖረናል። እንግዲህ ባለፈው ሳምንት የተለያዩ ቸርቾችን አይተናል፣ ገዳማትን አይተናል። በጣም ደስ የሚል በጣም ፒስፉል የሆነ ጊዜ አሳልፈን ነበር። በአሁኑ ፕሮግራማችን ደግሞ ከዛው ፕሮግራም የቀጠለ ከዛው ከላሊበላ ሳንወጣ የላሊበላ አካባቢ የባህላዊ የምግብ አሰራር እና ያለን ገበያ እና ያለን የተለያዩ ነገሮችን ሰዓታችን እስከበቃ ድረስ ለማሳየት ለእናንተ እንሞክራለን። አብራችሁ ይቆዩ። አሁን ደግሞ እንግዲህ እዚህ ላሊበላ አካባቢ የሚታወቁበትን ምግብ ለመስራትና ለመቅመስ መጥቻለሁ። እስከ 24 ሰዓት ድረስ የሚበስል ክክ አለ ተብዬ እሱን ልሰራ ዳካውት ያው ከክክ ነው የሚሰራ። አዎ ከክክ። እሺ ስለዚህ ያኔ ነው ይሄን ምንም መጀመሪያ ነው። ወርቅነሽ ይባላል። እሺ ወርቅነሽ። ስለዚህ ታሳይኛል ስፖርትሽ ማለት ጥፍሬ ጥፍር ግን አለኝ ችግር የለውም። እንዴ ምን ብቻ ዝም ብቻሽ ይያታዘሽ ምን እንዴ እንደዚህ? አዎ እሺ እንዲህ እሺ አይዞሽ ትክክል። አዎ በአምስት ጣትሽ እንዲህ እንደዚህ። አዎ እሺ። ለምንድን ነው የሚፋጨው? እንዴ አይን እንዲያወጣ ሲቦካ። አዎ እሺ አዎ እሺ። ምቹ በደንብ እንዲህ ያው ይላል ጎበስ። እሳቱ በደንብ ይስማ። ከምንድነው ማለት ነው የሚሰራ? ሽምብራ። ነይ ነው አንቺ ትይሽ። ነይ ይዛልሽ ነያሽ። አሁን ወደ ጋጋራ ነው ልንጋግር ነው ወደ በዛው። ይሄ ጣጉሬ ትንሽ ስለሚበል ሻሽዋረ ጋር ይሄ ነው። እሺ ነይ። እሺ ያጅዳ ሊጣርኪ። እንዴት ሊጣርኪ? ሊጣርኪ ምን እንደዚህ ያድልሽ እና ላይ አንቺ ታሳፊያለሽ። ያሽ አስ ዘርግ ዘርግ አይዞሽ። እንዴ ወሰጅ አይዞሽ ወሰጅ ይሄ ወሰጅ። አዎ አዎ ጎበዝ። ወይኔ እንት ጠንኩት። ትክለ በቃ እሺ። እንቺ ያክም ባሮን ወይ እሺ ከዛ ፍፍፍ የሚባለው ተነስተው ነው ወይስ በቃ ተጋገረው? ተጋገረ በቃ። ብዙም ግን አላፋጨንም። ግን ያው እንግዲህ ዳካው የሚሰራ ከባቄላ ክክ ወይም ሀተር ክክ ነው። ያው ይታጠባል እንትናር እቃ ውስጥ በቃ ነው። ባህላችን በቃ ስለሆነ ያው ትንሽም ብትሆን ለሳምፕሉ ነው እና በዚህ ነው የሚሰራ። ሲማሰል ይውላል። ወንዶች አማስላሉ፣ እኛም የሚቀመመውን እንቀምማለን። ለአራት ሰዓት ነው የሚመስለው አይደል? ያው እንዳሰራርሽ። አሁን ዳመና ስለሆነ ነው፣ ክረምት ስለሆነ ሰዓቱን ምናምን ጊዜ ስለሚወስድ ነው እንጂ በአምስት ሰዓት በአራት ሰዓትም ይሰራል። ያው ባህሉን ለመጠበቅ ነው። ለምን ለምን ጊዜያቶች ነው ለምሳሌ ይሄ ነገር የሚሰራው? ማህበር፣ ጊዮርጊስ ወይም ማርያም፣ መድኃኒዓለም በምን ጊዜ እና ለሰርግ ስጋ የማይበሉ አሉ። ስጋ ሙስሊሞች አሉ። ይሄ ነው የሚሰራላቸው። እስከምቀምሰው የሁላ ሰዓት። አሁን ስንት ሰዓት ሆነ? ከእባት ነው የተጠሩ
አሁን እንግዲህ 11 ሰዓት አካባቢ ነው። ከምቀምሰው ሸኩያለሁ እኔ ሳምቼ ማላቅም እንደዚህ የሚያክል ሰዓት ባህላችን እንደሽ እንዲጥም ይችላል በጣም ደስ ይላል። ለይ ክፈችና እንግዲህ እሺ አይዞሽ አሁን ገልብጭ እሺ ልገዝሽ እሺ ቀይ ምን ይቆረስኩት እሺ ያው ጥላት ከጀቆሽ ማለት ያው አንቺ ነሽ ጋገርሽ አዎ እሺ ግን አሪፍ ወጥቶልኛ በጣም አረ ማርያምን ሙሉ ለሙሉ ሽምብራ ነው አይደል ሽምብራ ሽምብራ ከንጹህ ሽምብራ በቃ ክኩ ይፈጫል ከዛ ለዚህ አይና ለው ራሱ ይሄሽ ሲመታ ራሱ አይና በደንብ ክስላል ነው እንጂ በደንብ ሲመታ ራሱ ይጥላል ቴንክ ያጋገርኩት የሽምብራ ቂጣ የሽምብራ ቂጣ ነው አይደል? የሽምብራ ቂጣ አለ ሽምብራ ሳ የተዘጋ የሚዘጋጅ ለቀምጣው ላይ ደሞ ላይ ደሞ ዳኒ እጅሽን ውሃው ተላቀለቂና እጅሽን ደሞ መሃል ላይ ተጋግሪያታለሽ ምንድነው በትንሽ አይን አይን እንዲሆንልሽ እሺ ያፋጭሽ ጋር አዎ አሁን ታፋጫሪ ስታ ጥረግ ይሄ ያው ጥረካው እጅ እየጠረካው አዎ እሷ ነው ሁን አይዞሽ ወደዛ በቃተው እንት ሙዚቃ ጨረሰ የሽምብራውን ወደ ዳካውን ወደ ዳካውን እንሄዳለን መጀመሪያ ክክ ይጣዳን ከተጣደ በኋላ ያማሰልን ከበሰለ በኋላ ማለት ነው ከዛ ፎርስ ያለው ወንዶች ስለሆኑ በአብዛኛው የሚያግዙን ወንዶች ናቸው ጉልበት ስላላቸው ለማሸት ማለት ነው ሴት ይችላል ያው ኃይል ስላላቸው ለማርቀቅ እንዲደቅ ስለሚፈልግ ማለት ነው ለዛ ነው ወንድ የሚያስፈልገው አሁን ግን አንቺ አማስሊ እሺ ተከለኛ ግን አሰር ምንም አይዝማ ምንም የሚጨመረው ደሞ በርበሬ የሚጨመረው ያው በርበሬ ነጭ ሽንኩርት አብሽ ለዳካ የሚያስፈልገው ማለት የሚጨመረው ዘይት ምናምን አይጨመረው ያለው አይጨመረው እንደዛ ነው የሚሰራ ነገሩ ዘይት ሲሆን እንት ቂጣውን ይኩረሽ ሰግና እንት ያድሽ
ተልባ ወጥ የሚባል ነው እንዴ? አዎ ተልባ ሽምብራ ሽምብራ ክክ በተልባ ወጥ ማለት ነው። አሁን እዚህ ስታለም ደሽን ሽንኩርት በስሏል ዘይት አለ እንከማስል አዎ እንከማስል ደው ዘበርበሬ ሽምብራ ሳስሰራ ሁልጊዜ ሸክላ አሁን እች ትንሽ ነው ለኛ ለቤት ነው ትልቅ አለበት ትልቁ የሚሰራ በዛ ተሰርቶ ባህል ሲሆን ክርስትና በጾም ሲሆን ነው አሁን ክርስትና ሆኖ የጾም ሲሆን አይነት ይሰራል በከተማ ክትፎ ምናምን እንደሚባለው ሽምብራሳ ሽምብራ ክክድፍን ዳካ ወጥ እልበት ደግሞ የሚባል ከሱፍ የሚሰራ እንደዛ የሆነ የባህል እንትን ማለት አሁን ክደኝ አሁን ፈርፋን አይደል ታው አይታይም አይደል አይታይም ስለዚህ እች ትጨምራለች ማለት ክኩ አዎ ነይልማ ቤት ይሰራል አምስት ቀላ ቸኮኳ እንዳቀራይሽ እንድትስልና አዎ ወድ ነው ኑሮ ወድ ነው እንዴ ያው ግዴታ ነው አዎ ይሄ ሽምብራ ክክ በተልባ ወጥ ይሄን በቃ አራስ ስንወልድ ደግሞ በተልባ ነው እንደዚህ ሆነና ተጠብቆ ተልባ በጣም አሪፍ ለብዙ ነገር ይሆናል ለጤናም በጣም ዶሮ እንደዚህ አይደል ሆነ እንደዛ ሽምብራሳን ዶሮ በጣም መቁላላት አለበት ሽምብራሳ ለነገሩ ማረቁ እኮ ዶሮ ዶሮ ነው የሚለው ዳካችንም ደርሷል ነቀው ይደርሳል አሁን ከደኝ ቆይ እስቲ አምስተኛ ከዛ ቂጣ ተቆርሳል ይሄ እስኪፈላ ቂጣ ይቆረሳል አትፈቃሽ እሺ ከደኝ አቀ ቂጣው ምን እንትን ምን ያለ አድ ትንሽ ያርሽ ቆረሽ ትንንሽ ያርገ ጠጫ ሰርተሽ ታቀልል እንደዚህ ይቆረሽ እንት በእና ጫው መጣኑን ቀምሽና ከዛ ቂጣውን ተጨምርና ወርድና ተንፈስ ይላል ከዛ ጨምር ነስነስ ያርፍ ጨምር ጨምር አነሳ ጨምር ዶሮ ዶሮ ነው የሚለው አሁን ይውጣና ትንሽ ተንፈስልና መብላት እኔ ስለሰራ አባላው ሸይሽ ከዚህ ሄን ደሞ ተቀምጣለሽ ይሄ ይውጣ ይሄ በቃው በቃ አው አመስልሽና አው በቃ እሺ ደርሶላችኋል እንግዲህ ምግባችሁ ራሳችሁን ላበላችሁ ነው ምንም አይደል አበሌ ካለ ዛሬ ቤት ያልመጣችሁ ይሄኛው ሽምብራሳ እንደዚህ አይነት ምግብ በልታችሁ አጣቁ
ተመልካቾች አሁን ደግሞ ከቀዳሴ ተመልሰን መተን ቁርስ ከበላን በኋላ ቀዳሜ ገበያ ላሊበላ ቀዳሜ ገበያ መተናል። እንደሰማውስ ከሆነ ከ20 ኪሎ ሜትር በላይ ከገጠራማ አካባቢዎች በእግራቸው እየመጡ ለመሸጥም ለመግዛትም እዚህ አካባቢ ይመጣሉ። እንደምታዩት በጣም ግርግር ነው። በሳምንት አንዴ ነው ያለው። በሳምንት አንድ ጊዜ ነው ቀዳሜ ብቻ ያለው ማለት ነው። ስለዚህ በጣም ብዙ ሰው ነው ያለው። በጣም ግርግር አለ። ከኋላይ እንደምታዩት የማይሸጥ የማይገዛ ነገር የለም። ከትልልቅ ነገሮች ጀምሮ እስከ ትልልቅ ነገሮች እዚህ ቀዳሜ ገበያ በላሊበላ ይሸጣል። ዞር ዞር ያለን ያ ሰላም ማማ እንዴት አደረ? እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። ይሄ ነገር እዚህ አካባቢ ብቻ የሚገኝ ነገር ነው ተብያለሁኝና እስቲ ስለዚህ ነገር ምንድነው መጀመሪያ? ይሄ በእኛ ሀገር በላሊበላ ነው የሚገኘው። ፉክፉካ ይባላል። ይሄ አደስ፣ ይሄ ደግሞ መቀላቀያው ግጫ ነው። ይሄ ጋር ነው የሚሸጠው። አንድ ላይ ተቀላቅሎ? አዎ አንድ ላይ ተቀላቅሎ ነው። እነዚህ ደግሞ እጣን፣ ይሄ ደግሞ ራሱን የቻለ ነው። በራሱ ነው የሚሸጠው። ዱዋ ይባላል። ዱዋ? አዎ ጭስ ነው እሱ። ሁሉም እዚህ ሀገር ነው የሚገኘው። ይሄ እንዳለ እዚህ ሀገር ብቻ ነው? አዎ የኛ ሀገር ብቻ ነው። ለምሳሌ አሁን ስንት ነው የሚሸጠው? በዚህ ሲሰፈር 20 ብር። አንድ ሰፈር 20 ብር? አዎ። ጭሱ እንደ ወይራ ነገር ነው ወይስ እጣን ነው? እጣን ይሄ ነው ራሱን የቻለ። ይሄ ደግሞ ሌላ ነው። ይሄም ደግሞ ለቅቤ መቀቢያ መቀመሚያ፣ ለቁኒ ቅቤ ስንቀባ አደስ ጋር ይሄ ጋር ተቀመሙ ቅቤ እንቀባበታለን። ይሄ ነው መቀመሚያው ማለት ነው። ሌላዎቹ እንግዲህ ይሄ ፉክፉካው በዚሁ ብቻ ነው ገጠር ገበሬዎች አመጡልናን እኛ እንገዛለን። ይሄ ደግሞ ወገርት ይባላል። ራሱን የቻለ ይሄም ወገርት ነው። ወገርትም እዚህ ሀገር ብቻ ነው የሚገኘው? አዎ በገጠር ነው። በገጠር ይመጣል ወገርት። በእኛ ሀገርም የሚገኘው እኔ የሌላውን ሀገር አላውቀውም። እዚሁ ገዝቼ እዚሁ ነው። ይሄ ግን እዚህ አካባቢ ብቻ ነው ያለው? አዎ እዚህ አካባቢ። እኔም ሌላ ሀገር አልሄድም። እዚሁ ገዝቼ እዚሁ ነው። ስለዚህ እኔ 2-0 ልውሰድ ከዚህኛው። እሺ አሁንም እዚሁ ላሊበላ ቅዳሜ ገበያ ውስጥ አልወጣንም። እንግዲህ አሁን ደግሞ ያለውበት ቦታ የባህል አልባሳት መሸጫ ቦታ ነው። እንዴት ነህ? ሰላም ነው? ስምህ ማን ልበል? ፋንታው ማሩ። ፋንታው ማሩ። ፋንታው። እሺ ገበያ እንዴት ነው? ገበያ እንግዲህ መቼም ጥሩ ነው፣ ቆንጆ ነው። በየሳምንቱ ቅዳሜ እዚህ ብቻ ነው የምትሸጠው ወይስ ሌላም ቦታ ትሸጣለህ? እዚህ ብቻ። ስለዚህ በሳምንት አንዴ ነው ማለት ነው እዚህ የምትገኝ? ምን ምንድን ነው የምትሸጠው? ያው ጋቢ፣ ነጠላ፣ ስካርፕ ምናምን እንሸጣለን። ስካርፕ። የሀገር ባህል ቀሚስ? የሀገር ባህል ቀሚስ እንሸጣለን። ይሸጣል። እሺ ለምሳሌ አሁን ጋቢ ስንት ነው? ጋቢ እንግዲህ እንደ ጨርቁ ነው። እነዚህ ጋቢ 200 ነው የሚሸጡት። ምንድን ነው የሚለየው? ፈትል ናቸው እነዚህ። ፈትል? ፈትል ማግ ይባላል። እሺ። ይሄ ደግሞ በዛው ደግሞ ይሄ 700 900 800 እንሸጣለን እንደመጣ ማለት ነው። እንደየጥለቱ ሲለያያል ወይስ እንደየጥለቱ ይለያያል? ጥለቱ ይለያያል። ጥለት ሳውን ሰፊ ጥለት ስንት ነው? ሰፊ ጥለት አሁን ይሄን 100 ነው የምንሸጠው አሁን ይሄ። ይሄ ደግሞ ጥለት በጥለት ነው። ጋቢው 1500 ነው የምንሸጠው። እሺ እኔ ጋቢ ልውሰድ ታዲያ? ሳጅ ያኛው ነበር የሚወደድኩት እና እዚህ ጋር ያለው ጥለቱ ደስ ይላል። ይሄ ይሄ ፈትል ነው። 16 ነው ዲዛይን ነው ጥበቡ። ጥለቱ ደስ ይላል ወይም በዚህ ተቋጭቷል? አዎ ተቋጭቷል። ወይም በዚህ ወይ እሱም ደስ ይላል። አዎ የአዲስ አበባን ብርድ አልቻልነው። ወቅቱ ነው። አዎ ያለሱ ደግሞ ሰው መሆን የለም። እውነት ነው፣ እውነት ነው። አዎ ግዴታ ነው። አረቀ በስጋ እምድንግል ዘንበለ ዘራብሲ ዋድሃነነ ለሄዋን ተሳታከ
ተመልካቾች አሁን ደግሞ ያቆምኩበት ቦታ ኳላይ እንደምታዩት ቤቶች አሉ። እነዚህ ቤቶች ከመቶ አመት በላይ ያስቆጠሩ ቤቶች ናቸው። እንግዲህ ደርብ ተብለው ይጠራሉ። እንዳይጠፉ በቤተክርስቲያኑ ስር እዚሁ ግቢ ውስጥ ያሉ ቤቶች ናቸው ማለት ነው። ሌላ ተጨማሪ ነገር ደግሞ እሱ ይነግረናል። አዎ ያው እነዚህ ምናቸው ቤቶች ከመቶ አመት በላይ እንዳልሽው ያስቆጠሩ ናቸው። ቱ ስቶሪ ሃውስ ናቸው። ከላይና ከታች አላቸው። አሰራራቸው ቨርናኩላር አርክቴክቸር በኪነ ህንጻ ቨርናኩላር፣ እይታቸው ከፍ ያለ ቪው ያለው እንደማለት ቨርናኩላር እና ሁለት እንትላለው የፋሚሊ ብዛት ማተር ያደርጋል። ሰፋ ያለ ካለ ሁለቱንም የላይኛውንም የታችኛውን ኬጅ መጠቀም ይቻላል። ትንሽ ከሆነ የላይኛውን ለፋሚሊ የታችኛውን ካትርስ ካላቸው አኒማል እዛ ይጠቀመጠ ዲሪንግ ደ ብሪዝ ሂት ይሰጣቸዋል ፍሮም ደ ሎወር ፓርት እሱ ናቸው። እና እነዚህ በቅርስና ጥበቃ ምናምን እዚህ ያሉት ወርልድ ባንክ እንደገና እዚህ ያሉት ሰዎች ወስደው ሌላ ቦታ ሪሴትል አድርገዋቸዋል። እና ሴትልመንት ተደርገው ለምንድን ነው እዚህ ያሉ ሰዎች ወደዛ ሴትል ያደረጉት? ከመቶ ዓመት ላይ ወረድ እነዚህ አሰራራቸው ኦልሞስት ዜሮ የሚል ደረጃ ላይ እየደረሰ ነው፣ ሊጠፉ ነው። ስለዚህ እነዚህ ፕሪዘርቭ መደረግ አለባቸው ተብሎ ተወስኖ እዚህ ያሉ ሰዎች ኮምፐንሴሽን ሁሉ ነገር የሚያስፈልጊው ነገር ተደርጎ ሌላ ቦታ ሰፍረዋል። እና በቤተክርስቲያኑ ቅጥር ግቢ ይገኛሉ። እና ደርብ እንዳልሹ ቶስቶሪ ወርሳላችሁ በጭቃና በብሪክስ ስቶን ነው የሚሰሩት አሰራራቸው። ሌላ እዛ አንደኛው ለምሳሌ ከዛ በርቀት የምናየው የቄስ ትምህርት ቤት ሆኖ ቄሶች ዳቆናቱን ያስተምሩታል። እና የቤተክርስቲያን ጥንታዊ ስዕሎች፣ ገበታ ስዕሎች፣ ፖስት ካርዶችም ይስላሉ። ጠጋ ብለን ማየት እንችላለን። እሺ፣ ደስ ይለኛል። እነዚህ ዋንስ ከሰረሻቸው ዱርብል ናቸው። ለብዙ አመት ያገለግላሉ። ሀታቸውን ብቻ ነው ጣራቸው ጣራቸው ይሄም ሳር ነገር ስለሆነ አይታሻ እነዛ ሳር ናቸውና ያ ሳሩ ምናልባት ኢን 10 ይርስ ታይም በ10 በ15 አመት ያው ሳር የመበስበስ ስለሚችል እሱ ጣራውን ብቻ ይቀየራል፣ ሪሙቭ ያደርገው ሪስቶር ያደርጉታል። ሌላው ግን ስቲል አዝ ኢት ኢዝ እና ኦልሞስት ከመቶ አመት በላይ ያገለግላል። እና በጣም በሚገርም ድንጋዮቹ እንዳሉ ናቸው። በቃ አዝ ኢት ኢዝ እታሽም ቱ ስቶሪ ሃውስ እና ራሱ ይተህይ ራሱ መለያው እቺ ሰፈር አው መለያው ራሱ ያ ሎወር ፓርት ነው ማለት ነው። ያኛው ደረጃው ያለው እኩል ማለት ነው። ሌላው እንግዲህ ያው የቄስ ትምህርት ቤት ያለው ይሄ ነው። ያው እንዴት አላችሁ? ሰላም እንዴት ናችሁ? ያው እነዚህ የምታያቸው እንግዲህ ጥንታዊ ስዕሎች ምናምን ከቤተ ክርስቲያኑ በሙሉ ኮፒ እየተደረጉ ያው አክቹአሊ እዚህ ያሉት ዳቆናቶች ቄሶች ምናምን ናቸውና እነዚህ ፔንት ያደርጓቸዋል ማለት ነው። እና ደረጃ ይታይሻል። አሁን ይሄ ወደዛኛው ወደ ፎቁ ለማየት ከፈለግሽ ደረጃ አለው። አንተ ነው የምትስላቸው እነዚህ? በጣም ያምራሉ። እሺ፣ ደረጃው ስቴርስ ወር ላይ ያስወጣም ማለት ነው። ኦኬ። የዛኛው ግራውንድ ደግሞ እዛው እኩል ነው ያለው ማለት ነው። ኦኬ። እንግዲህ ተመልካቾቼ ከባለፈው የቀጠለ የላሊበላ ቆይታችን ይህንን ይመስል ነበረ። በሚቀጥለው ሳምንት በተለያየ ርዕስ እንገናኛለን። ቻው።